የአስትሮሎጂ አሰራር ግልጽ ስለላልሆነ አንዳንዶች ወነተኛነቱን ቢጣራጣሩትም ሌሎች ደግሞ አንድ አይነት ኮከብ ያላቸው ሰዎች ባህሪ በመመሳሰል በማየት ዋጋ ይሰጡታል። እንግዲህ ያዘጋጀሁላችሁ መሰናዶ ተከታተሉኝና ራሳችሁ አረጋግጡ። ሰላም ጤናችሁ ይብዛልን የኑሮ በዛዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ ውድ ሀገሬ ሴቶች ይሄ ለእናንተ ውበት ማማር ለጤናችሁ መቅናት ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሐሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የተወለዱበት ቀንና ባህሪውን እስቲ ያመሳክሩና አስተያየቶን ይለግሱን። አሪስ ወይንም መጋቢት 12 እስከ ሚያዝያ 11 እነዚህ በግል ስራ በውጤታማነትና ታታሪነት ይታወቃሉ። አሪሶች በድፍረታቸው በጽናታቸውና ለስፖርት ባላቸው ፍላጎቶች ይታወቃሉ። ወጣቶች በተለይ ግለኝነትና ጉራ የሚታይባቸው ሲሆን ጎልማሶች ደግሞ ምንም ያህል ተጫዋች ቢሆኑም ለብቻቸው ሆነው የግላቸውን ነገር መስራትን ይመርጣሉ። አሪሶች አላማ ያላቸው ፈጣን ቀዳሚዎችና አዲስ ነገርን ለመሞከር የማይፈሩ ናቸው። ህይወት ትግል እንደሆነ የሚያስቡት አሪሶች የሚፈልጉትን በሙሉ በማግኘት መታገልን የሚመርጡ ሲሆን ይህ የመሪ ብቃት ወይም ነጭናጫነት ያሳይባቸዋል። ከፍቅር ጋር በተያያዘ ከተቃራኒ ጾታ ጋር በመጫወት የሚወዱ ሲሆን በቀላሉ እጃቸው የሚያስገቡት ሰው ከተጋይነት ባህሪያቸው ጋር ስለማይሄድ አይመቻቸውም። ትንሽ ኮራ የሚልባቸውንና የሚያለፋቸውን ሰው ይወዳሉ። ፍቅር መስራት ወይንም ወሲብ የሚወዱት አሪሶች ይህን ስሜታቸውን ቀስቀዝ የሚያደርግ ግንኙነትን ይሸሻሉ። ታውረስ ከሚያዝያ 12 እስከ ግንቦት 12 ከዚህ ክፍል ጋር በመጀመሪያ የሚነሳው ነገር ስሜታዊነትና ለነገሮች ጠንቃቃና ቁጥብነት ነው። ታውረሶች በብዛት የሚታወቁት በግትርነታቸው በሚታይ ነገር ማመናቸውና እነሱ ካልተቀበሉት ማንም የማይነቀንቃቸው መሆናቸው ነው። ለሰው ንብረት መጠንቀቅ፣ እዳ ውስጥ መሆንን መጥላት፣ ለውጥ በመፍራት ያላቸው ነገር ላይ ጥብቅ ማለት የማይታይባቸው ታውረሶች አለኝን በጣም የሚወዱ ናቸው። ከሰው ጋር ባላቸው ቀረረብ ላይ በጥንቃቄ መታየት ያለባቸው መሬቶች ነገር ገንፍሎ እስኪወጣ ታግሰው በውስጣቸው የሚይዙ ናቸው። ከፍቅር ጋር በተያያዘ ጥሩ አፍቃሪዎችና የሚመቹ ሲሆን ፍቅር መስራት ወይንም ወሲብ ላይ ቁጥብና የተገደቡ ናቸው። ታማኝና ቤተሰብ አፍቃሪ መሆንና ትንሽ ተቆጣጣሪ ወይንም ፍቅረኛን የራስ ብቻ እንደሆነ በማሰብ ከሌላ ሰው ጋር ጊዜ እንዳያሳልፍ የታውረሶች ባህሪዎች ናቸው። ጀሚኒ ከግንቦት 13 እስከ ሰኔ 13 ስለ ጀሚኒዎች ሲታሰብ መጀመሪያ የሚመጣው ነገር ፈጣን ንቁነት፣ ቅብጥብጥነትና የራስ ጊዜ ፈላጊነት ነው። የጀማኒዎች አእምሮ እረፍት ስለማይኖረው ትንሽ ደንጋራ ሊያስመስላቸው ቢችልም ከሰው ጋር ሲጫወቱ የማይደብሩ ወይንም እስኪደበሩ የማይቆዩ ናቸው። ከህፃን ልጅ ጋር በሚያቀራርብ ሁኔታ አንድን ነገር ጠበቅ አድርጎ ያለመያዝና አዲስ ነገሮችን ለማግኘት የሚሞክር ሆነውም ይታያሉ። ከፍቅር ጋር በተያያዘ የፍቅር ጓደኛ በደንብ እስኪጀምር ድረስ ያለው ልብ ሰቀላና ሁሉን ነገር ተመስጠው ያሳልፉና ከሰለቹ በኋላ ሌላ ፍለጋ የሚያዩ ናቸው። ጀማኒዎች ራሳቸው ደብሯቸው እንኳን ቢሆን ሌላ ሰው የሚያዝናኑት ስለሆነ ከፍቅረኛቸው ይልቅ አብሮ የሚዝናኑትን ጓደኛ ለመሆን ይመርጣሉ። ካንሰር ከሰኔ 14 እስከ ሐምሌ 15 ካንሰሮች በሌላ ስማቸው ውሃዎች ጋር መጀመሪያ የሚነሳው ተንከባካቢ፣ ጥሩ ወዳጅና ለሰው አሳቢነት ነው። ቤተሰብ አፍቃሪ የሆኑት ካንሰሮች ከኑሮ ውጣ ውረድ ትንሽ ገለል ለማለት ቤታቸው አረፍ ማለትን ይወዳሉ። ካንሰሮች የሚገልጽ ቃል ቢኖር ይሰማኛል ነው። ምክንያቱም ስሜታዊ፣ ተንከባካቢና ለሰው አዛኝ ጸባይ ይታይባቸዋልና። አንድ ነገር ትክክል መስሎ ከተሰማቸው ሌላ ሰው ምን አለ አላለ የማያስጨንቃቸው ካንሰሮች የሚረብሻቸውን ጎሸም ማድረግ ያውቁበታል። ከጮኛቸው ጋር ጠንካራ ለስላሳም አፍቃሪ የሆኑ የሚቆዩት ውሃዎች ከትዳር በኋላ ቀዝቀዝ እያሉ ቢመጡም ለትዳር ታማኝና ቤተሰብ ጠባቂ ናቸው። ከፍቅረኛቸው ጋር ያሳለፉትን እያንዳንዷን ነገር በጭንቅላታቸው በመያዝም ይታወቃሉ። ሊዮ ሐምሌ 16 እስከ ነሐሴ 16 ከአንበሳ ጋር የሚመሳሰሉ ሲሆን በግርማ ሞገሳቸው፣ በጥሩ ነገር አሳቢነታቸው፣
በድፍረታቸውና በራስ መተማመናቸው ይታወቃሉ። ማሪ መሆን የሚችሉና ትክክለኛ ታማኝ ተከታዮችን ማፍራትም አይከብዳቸውም። በኑራቸው ላይ በብዛት የነሱን አመራር አስተያየትና ስምምነት የሚጠይቁ ጉዳዮች ያጋጥማቸዋል። ታማኝነት በራስ መተማመን በፍቅር ላይ የሚታዩ ጸባዮች ሲሆኑ ለቤተሰብ ትዳርና ልጅ ትልቅ ቦታ በልባቸው ይተዋሉ። ከፍቅረኛ ጋር ጥሩ ጊዜ ማሳለፍን ተለቅ ያለ ሰርግ ወይም ስጦታና በስነ ስርዓት የተዋበ ቤት እንደማረፊያ ማዘጋጀት ይታይባቸዋል። ቪርጎ ነሐሴ 17 እስከ መስከረም 12 ቪርጎዎች የሚገልጻቸው አንድ ቃል ትክክለኛነት ነው። ምክንያቱም ቪርጎዎች ትልልቅ ውሳኔ ከመወሰናቸው በፊት መረጃ ሰብስበው አገናዝበው ትክክለኛነቱን መቀበልና እርግጠኛ መሆን አለባቸው። ዋና ዓላማቸው ራሳቸው ከዛም አልፎ የሚያቃቸው ሰዎች ትልቅና የራሳቸው ቦታ እንዲደርሱ መጣር ነው። ነገሮችን በጥልቀት መርምረው ትክክል እንዲሆኑ ስለሚፈልጉና ዓለም ደግሞ ሁሌ ትክክል ስለማትሆን የሚጎድላቸውን ነገር ያለ መስሎ ይሰማቸዋል። በፍቅር ላይም የፍቅር ጓደኛ ትክክል እንዲሆን በመፈለግ ብዙ መሟላት ያለባቸውን ነገሮች ስለሚያስቀምጡ ትንሽ ቀስቀዝ ይላሉ። ከስሜት ይልቅ የፍቅር ጓደኛን እንደ ህይወታዊ ውሳኔ በመቅጠርና ትክክለኛነቱን እርግጠኛ ለመሆን ስለሚጠሩ ፍቅር ላይ ቀስቀዝ ብለው ይጀምራሉ። ነገር ግን አንዴ ለነሱ እንደሆነች እርግጠኛ ከሆኑ በጣም ከባድ አፍቃሪ ይሆናሉ። ሊብራ ከመስከረም 13 እስከ ጥቅምት 12 ሊብራዎች ነገሮችን በማመጣጠን ይታወቃሉ። በአካባቢያቸው ሰላማዊ አየር እንዲኖር ብዙ ስለሚጥሩ ችግሮችን በሽምግልና መፍታት ላይ አተኩረው ይሰራሉ። ምልክታቸው ሚዛን በትክክል የሚገልጻቸው ሊብራዎች የአንድ ሰው ሐሳብ በመረዳትና ነገሮችን በማመቻመች መካከል መንገድ ላይ መድረስ ይችሉበታል። አንዳንዴ ጥፋተኛ ሳይሆኑ ራሱ ጭቅጭቅ ለማብረድ ኃላፊነቱን በመውሰድ ነገር ያበርዳሉ። ጥሩ አፍቃሪ እንደሆኑ የሚናገሩላቸው ሊብራዎች ከወደዱት ሰው የተሻለ መቼም እንደማያገኙ ያምናሉ። ለፍቅረኛቸው ያላቸው ቅንነት እና እንክብካቤ ትዳራቸው ውጤታማ የሚያደርገው ሲሆን ሰውን የማዳመጥ ችሎታቸው የትዳር ጓደኛቸውን ያስደስታል። ስኮርፒዮ ከጥቅምት 13 እስከ ህዳር 12 ስኮርፒዮ ቆራጥ፣ ቀናታም፣ ኃይለኛና ያላቸውን ነገር ተንከባካቢ በመሆን ይታወቃሉ። የሚገልጻቸው አንድ ቃል እፈልጋለሁ ነው። ምክንያቱም ይህ አንድ ነገር የመፈለግ ባህሪያቸው ነው። ቆራጥ፣ ኃይለኛና ለተቃራኒ ጾታ ማራኪ የሚያረጋቸው። በተጨማሪም የለውጥ ምልክት የሆኑት ስኮርፒዮዎች ማንኛውንም ችግርና ለሞት የሚያደርስ አደጋ እንኳን አልፋው ትልቅ ቦታ የሚደርሱ ናቸው። ከፍቅር ጋር በተያያዘ በጣም ቅብጥብጥ ወይም በጣም ረጋ የሚሉ ሲሆን በጣም ቢያፈቅሩ እንኳን ሳይሳካ ግንኙነቱ ቢያልቅ ምንም እንዳልተፈጠረ የሚረሱ ናቸው። የለውጥ ሰው በመሆናቸው ቅብጥብጥ ቢሆኑ ራሱ አንድ ቀን ረጋ ማለታቸው አይቀርም። ፍቅር መስራት ወይንም ወሲብ በጣም የሚወዱ ሲሆን ከፍቅረኛቸው ጋር በሱ ካልተጣጣሙ መቀጠል ይከብዳቸዋል። ሳጁታሪያስ ከህዳር 13 እስከ ታህሳስ 12 በህይወት ውጤታማ ለመሆን ጥሩ ተስፋ ያለው ስፖርተኛ መጓዝ፣ ሀገር መጎብኘት እና አዳዲስ ነገሮች ማወቅ የሚወዱ ናቸው። ሳጁታሪያስ ተስፋ በሚያስቆርጡ ጊዜዎች እንኳን መልካም የሚያስቡ ሳጁታሪያስ ሀቀኝነት፣ ለሌላው በጎ ማሰብ ይታይባቸዋል። በመሆኑም የህግና ፖለቲካ ነክ ነገሮች ላይ መስራት ያዋጣቸዋል። ከእድል ጋርም የሚገናኙም ስለሆነ ሎተሪ መሞከር ያዋጣቸዋል። ከፍቅር ጋር በተገናኘ ስሜታዊ፣ ግልጽና እውነተኛ ሲሆኑ የሚያጨናንቃቸውን ግንኙነት ፈጽሞ አይመቻቸውም። ከራሳቸው የትምህርትና የብስለት ደረጃ የሚስተካከል አጋር የሚመርጡ ሲሆን የራሳቸውን ነገር መፈለጋቸውና ለስራ ብዙ ጊዜ መስጠታቸው ትዳራቸውን ሊያቀዘቅዝ ይችላል። ካፕሪኮርን ከታህሳስ 13 እስከ ጥር 10 ረጋ ያሉ፣ በራስ መተማመን ያላቸው፣ ጠንቁቅ ግን ታታሪ ሰራተኛና መድረስ ያሰቡትን ለማሳካት ተስፋ ሳይቆርጡ ላይታች የሚሉ ናቸው። በጣም የሚገልጻቸው አባባል እጠቀማለሁ የሚለው ነው። ይኸው ማግኘት የሚችሉትን ማንኛውንም ነገር ተጠቅመው መስራት ስለሚችሉ ነው። ይህ በእጅ ያሉ ነገሮችን ጥቅም ላይ ማዋል በንግድና የቤት ኑሮ አመራር ላይ ትልቅ ጥቅምን ይሰጣቸዋል።
Darak Mahonana, Kasogar Balagan in Unesk as Azayo Honut Capricornoch, Yalek and Nesimit at the Gachoan. Fick a light am manina, let dar tam manya mihonu bihonum, fick a run bad the galait abek and namera radrigosil and mizut, destaunik and Nesutal. Aquarius, cut a rasra and escaya catitasra and Aquarius uch, gobez, Nesa asabi, Amez anyana adadis hasawuchun absaruch nacho. የሚታወቁበት ቁበት ቃል አውቃለሁ ሲሆን ይሄውም ስለማንኛውም ነገር አውቃለሁ የሚሉና የሚያውቁት ከሆነ ደግሞ ስለዛ ሲያወሩ ንጭንጭ የሚሉ ናቸው። በአስተሳሰብ እጅግ ጎበዝ ሲሆኑ ስለወደፊት በማሰብ ከሌላው ሰው ፈጠን ብለው ይታያሉ። ሲታዩ ዝምተኛና ሰው የማያቀርቡ ቢመስሉም አንዴ ሰው ካቀረቡ ጥሩ ጓደኞች ይሆናሉ። ከፍቅር ጋር ሲመጣ ደግሞ አኳሪየሶች ከፍቅረኛ ጋር ቢሆኑም የራሳቸው ጊዜና ነጻነትን የሚፈልጉ ናቸው። በመጀመሪያ እንደማንኛውም ጓደኛ ቀርቦ ከዛም ወደ ፍቅረኛ በማምራት የሚሳካላቸው ሲሆን አንዳንድ ጊዜ በፍቅር ውስጥ ያሉ ስሜታዊ ነገሮችን በመርሳት ከፍቅረኛ ጋር ማሳለፍ የሚችሉትን ጥሩ ጊዜ ሳይዝናኑበት ያልፋል። Pisces የካቲት 12 እስከ መጋቢት 11 Pisces የሚገልጻቸው ነገር ፍቅር ነው። ምንም አይነት ቀድመ ሁኔታ በሌለበት መልኩ ሰውን የሚወዱት ፓይሰሶች አምናለሁ በሚለው ቃል ይታወቃሉ። ይህ ትልቅ ስጦታቸው ሲሆን ስለ ህይወትና በአካባቢያቸው ባሉ ነገሮች ጥሩ ነገር አለ ብለው ያምናሉ። ፓይሰሶች በብዛት ትልቅ የሚያምር አይን ያላቸው ሲሆን በአብዛኛው ስሜታቸውን አይናቸው ያሳብቅባቸዋል። ግጥር መሆን ፈጽሞ የሚከብዳቸው ፓይሰሶች አንዳንዴ ቆራጥ ውሳኔ ለመወሰን ይቸገራሉ። ተግባቢና አሪፍ አጫዋቾች ስለሆኑ በሚውሉባቸው አካባቢዎች ታዋቂ ናቸው። በጣም ጥሩ አፍቃሪም ሲሆኑ በጥሩ የፍቅር ግንኙነት ውስጥ በጣም የሚገርምና አስደሳች ጊዜ የሚያሳልፉ ሲሆን የማይሆን ግንኙነት ውስጥ ቢሆኑም ደግሞ በቀላሉ ስለማይለቁ አስቸጋሪ ጊዜን ያሳልፋሉ። ለነሱ የሚሆን አንድ ሰው እንዳለ የሚያምኑም ሲሆን እሱን እስኪያገኙ ተስፋ ሳይቆርጡ ይፈልጋሉ። መረጃችንን እንደወደዳችሁት ተስፋ እናደርጋለን። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበት ምክር፣ አቋማችሁ ፈክቶ የሚታይበት ሚስጥር፣ ጤናችሁ የሚጠበቅበትን ሐሳብ ታገኙበታላችሁ። ሰብስክራይብ አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።